ስፖንሰራችንን ህብረት ባንክን እናመሰግናለን። ኢትዮጵያ የቶኪዮ ኦሎምፒክ ዝግጅቷን አጠናክራ መቀጠሏን የኢትዮጵያ ኦሎምፒክ ኮሚቴ አስታውቋል። በኦሎምፒክ ሀገራቸውን የሚወክሉ አትሌቶች ስም ዝርዝር የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። የኢትዮጵያ ኦሎምፒክ ኮሚቴና በኦሎምፒክ ተሳታፊ የሆኑ ፌዴሬሽኖች ዛሬ በጋራ ጋዜጣዊ መግለጫ ሰጥተዋል። ፋዝሪስ ተጨማሪ አለው። የ2020 ቶኪዮ ኦሎምፒክ ሊጀመር ሳምንታት እድሜ ሲቀረው ኢትዮጵያ በመትካፈልባቸው አትሌቲክስ፣ ብስክሌት፣ ቴኳንዶ እና ውሃ ዋና ዝግጅቶች ተጠናክረው መቀጠላቸው ተነግሯል። የውጭ ምንዛሬን ጨምሮም ለኦሎምፒክ ልዑኩ መስተንግዶ ዝግጅቶች መደረጋቸውን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ ገልጸዋል። የሚሳተፉ ኦፊሻሎች ዝርዝር ሎንግ ሊስት ሄዷል። የአትሌቶችም ስም ዝርዝር ተላልፏል። ሆቴሎች ተይዘዋል። ትራንስፖርት ተዘጋጅቷል። የሽኝት ቀን እንዲሁ በ17 እንዲሆን ተወስኗል። ጁላይ 17 በኦሎምፒክ የኢትዮጵያ ትልቁ ውጤት የሚሸፍኑ አትሌቲክስን በተመለከተም የኢትዮጵያ አትሌቲክስ ፌዴሬሽን ተሳታፊ አትሌቶችን ይፋ ሲያደርግ በመድረኩም መልካም ውጤት እንጠብቃለን ብሏል። እኛ እንደ ቅዳችን እንደ እግዚአብሔር ፍቃድ በሁሉም ኢቨንት በተለይ ከሺ 500 በላይ ያሉትን ኢቨንቶች ጥሩ ውጤት እናመጣለን ብለን እንገምታለን። በተለይ ደግሞ በማራቶን 10ሺ 5ሺ አካባቢ የተሻለ ውጤት እናመጣለን ብለን ነው የምናስበው። ሰኔ 22 በተደረሰ የጋራ ስምምነት መሰረት የኢትዮጵያ አትሌቲክስ ፌዴሬሽን እና ኦሎምፒክ ኮሚቴ ከገቡበት ውዝግብ መውጣታቸውንም በመግለጫው ተነስቷል። ሰኔ 22 ዓመተ ምህረት የፌዴሬሽን ስፖርት ኮሚሽን አመራሮች፣ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እና የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች፣ አሰልጣኞች እና አትሌቶች በተሳተፉበት በተደረሰ የጋራ ስምምነት መሰረት ኦሎምፒክ ኮሚቴው ፌዴሬሽኑ በውድድር የመረጣቸውን አትሌቶች እና አሰልጣኞች እንዲሁም ሌሎች የሚመለከታቸው አመራሮች በቶኪዮ ኦሎምፒክ 2020 ወይም 21 ለመሳተፍ ቃል በመግባት እያመሰገንን በድጋሚ በዚህ ጋዜጣዊ መግለጫ ፊት ላመሰግን እወዳለሁ። በኢትዮጵያ አትሌቲክስ ፌዴሬሽን ወጪ የሆነውን ገንዘብ ማለትም ለምግብ፣ መኝታ አገልግሎት ለአትሌቶችና አሰልጣኞች ለማተኪያ እንዲሁም ለሌሎች ወጪ እንዲተካ ለማድረግ ቃል መግባታቸው አሁንም በድጋሜ እናመሰግናለን። በኦሎምፒክ ኢትዮጵያ የምትወከልበት የብስክሌት ስፖርት ዝግጅት ላይ መሆኑን በብስክሌት ፌዴሬሽን በኩል ተገልጿል። ኢትዮጵያን ወክላ በውድድሩ ላይ የምትሳተፍ አትሌት ተመርጣ ረዥም ጊዜ በስልጠና ላይ ነው ያለችው። የተመለመለችውም ወይም ኢትዮጵያን ወክለ የምትሳተፈው አትሌት ሰላም አማናት አሰልጣኝም በዚህ ልክ ተመልምሏል። ተከስተ ጥላሁን ይባላል። እንደዚሁ መካኒክ እነኚህ ቲም ላለፉት 4 ወራት ከቶኪዮ አየር ንብረት ጋር ተስማሚ ተብሎ በሚጠበቅበት በአርባ ምንጭ ከተማ ረዥም ጊዜ የወሰደ ስልጠና እያደረገን ያለው። በቶኪዮ ኦሎምፒክ ለመጀመሪያ ጊዜ የሚሳተፈው የወርልድ ቴኳንዶ ስፖርት በውጤት ለመመለስ መዘጋጀቱን የፌዴሬሽኑ ፕሬዚደንት ተናግሯል። እኛ ዌር ሬዲ ለውድድር መሳተፍ ሳይሆን እኛ ለውጤት ነው የምንሰራው። ውጤትም እናመጣለን ብለን ገምታለን። ለመጀመሪያ ጊዜ ነው የተሳተፍነው። ባረግነው ኢንተርናሽናል የተለያዩ ውድድሮች ኢትዮጵያን ሳናሳፍር ከወርቅ እስከ ነሐስ እያመጣን ያለ ነው። አሁንም ልጃችን የኛ የኒክኪ ስፖርት ነው። ጉዳት ካልመጣበት ድረስ ውጤት ይዘን መተን ለኢትዮጵያ ሕዝብና ለታይኳንዶ ቤተሰቦች ትልቅ ቀዳዳ የሚከፍት አትሌት አለን እና እናደርጋለን ብለን ገምታለን። ከብሔራዊ ፌዴሬሽኖች የቀረቡትን ዝርዝሮች የመጨረሻ ማሳወቂያም በቀጣይ ይፋ ይደረጋል ተብሏል። የተለያዩ ዝርዝሮች ቀርበዋል። ብሔራዊ ፌዴሬሽኖች ሾርት ሊስት አላደረግንም ገና። እሱን ወደ በኋላ ብሔራዊ ኮሚቴው አይቶ የሚያጸድቀው ይሆናል። የዋንዳ ዳይመንድ ሊግ 4ኛ ከተማ በሆነችው ኦስሎ እየተከናወነ ይገኛል። በ3000 ሜትር ዮሚፍ ቀጀልቻ፣ በ5000 ሜትር ደግሞ ፀሐይ ገመቹ ውድድራቸውን ምሽት ላይ ያከናውናሉ።